ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? እንኳን በሰላም መጣችሁ ወደ ዘመናዊት። ዛሬም እንደተለመደው በአዲስ ቪዲዮ ወደ እናንተ መጥቻለሁኝ። ዛሬ ቪዲዮአችን እንግዲህ ከርዕሱ እንዳያችሁት ሴቶች ብዙ ጊዜ ራሳችንን እንጠላለን አይደለም? እንግዲህ ህይወት ውጣ ውረድ አለው፣ ደስታ ሀዘን፣ ብዙ አይነት ነገሮች እናልፋለን። ግን አንዳንዴ በቃ ሁሉ ነገር ብስት ሲልብን ትክት ይለንና ጭ ብለን የምንተዋቸው ነገሮች አሉ። በተለይ ደግሞ ራሳችንንም ትውት እናደርጋለን እና ያ ደግሞ በህይወታችን ላይ የተለያዩ ችግሮችን በራሳችን ደስተኛ እንዳንሆን የሚያደርጉ ነገሮችን ተከትሎ ይዞብን ይመጣል እና እንደዛ እንዳይሆን ግን ችግሮቻችንን አብረን በማየት መፍትሄዎቹንም አብረን ደግሞ ብንወያይበት ብዬ አሰብኩና ይችን አጠር ያለች ቪዲዮ ለእናንተ አመጣሁኝ። ቆይታ ይሆንላችሁ፣ አብራችሁን ቆዩ። የፊታችን ቆዳ ወይም ደግሞ ፀጉራችን ሲበላሽ ተስፋ መቁረጥ። ቆዳ ላይ ወይ ፀጉር ላይ ወይ በቃ ፊት ላይ በተለይ የሚወጡ ነገሮች ሴቶችን ራሳቸውን እንዲጥሉ ከሚያደርጉ ዋነኛ ልለው እችላለሁ። በጣም ብዙ ሴቶች በዚህ ተጎድተዋል እና ራሳቸውን ይጥላሉ በዚህ ምክንያት። ይሄ ግን መፍትሄ አለው ብዬ አምናለሁ እና ጥሩ ነገር ሁሌ ጊዜ ይፈጃል፣ ፕሮሰስ አለው። በጊዜ ሂደት ነው ሁሉ ነገር የሚለወጠው እና አሁን ለምሳሌ አንድ ሴት ማዲያስ ሲወጣባት ፊቷን ላለማሳየት ስትል በጣም ብዙ ነገሮች ትጠቀማለች። ወዲያው ለማጥፋት ስትል የተለያዩ ኬሚካል ያለባቸውን ነገሮች ታደርጋለች። ከዛ ደግሞ በጭማሪ ምን ጥሩ የሆኑ መጥፎ የሆኑ የማይታወቁ ሜካፖችን ትጠቀማለች። ደግሞ በጣም መጥፎ ነው፣ የበለጠ የዛን አካባቢ ብቻ ሳይሆን ሌላውንም አካባቢ ቆዳውን ይጎዳል እና መፍትሄው ታዲያ ምንድን ነው? ብዙ ጊዜ እንግዲህ አጋራችኋለሁ የተለያዩ ውህዶችን በማድረግ መጠቀም ይቻላል፣ ብዙ ነገር አሉ። ነገር ግን ውህድ ስንጠቀም ሁሌም እንደዚህ ወዲያው የሚለወጥ ነገር አይደለም እና ጊዜ ይፈጃል፣ ትዕግስት ይፈልጋል፣ ሁሌም ድግግሞሽ ይፈልጋል። ያንን እያደረገች ግን ይቺ ሴት በተለይ ውጭ ስትወጣ ሰዎች ጋር ስትቀርብ በጣም የሚያሳቅቃት እና ፊቷ እንዴት ነው ሰው ፊት መቅረብ የሚያስጠላት አይነት ከሆነ በጣም ብዙ ምርቶች አሉ፣ ጥቅም ያላቸው በጣም ጉዳት የሌላቸው እና ጥሩ የሆኑ ምርቶች አሉ። በተለይ እንደዚህ አይነት ነገሮችን ከበር ለማድረግ መጠቀም የምትችልባቸው ነገሮች አንደኛውም እንግዲህ ከዚህ በፊት ያሳየኋቸው ሲሲ ክሪም ይባላል እና ቢቢ ክሪም እንዲሁም ሲሲ ክሪም የሚባሉ አሉ። በውስጣቸው እንደ ሞይስቸራይዘር ነገር የሆነ እንዲሁም ደግሞ ኤስፒኤፍ ያለባቸው በዛ ላይ ደግሞ ቴንትድ የሆኑ ቴንትድ ማለት በምንፈልገው በቆዳችን ከለር ተደርገው የሚሰሩ የሚቀቡ ነገሮች አሉ ማለት ነው እና እነዚህም በመቀባት ቆዳሽን ሳትጎጂ ቆዳሽን ሙሉ ለሙሉ አየር እንዳይገባው በጣም ብዙ ነገሮችን በመደደፍ ሳይሆን ቀለል ያሉ እንደዚህ ከቆዳሽ ጋር እንዲመሳሰል የሚያደርጉ ክሬሞችን በማድረግ ራስሽን እንትን ማለት ትችያለሽ። ይሄ ማለት ግን ይሄን ሁሌ ይደረጋል ማለት አይደለም። ግን ራስሽን ኮንፊደንስ እንድታገኝ የምትፈልጊበት ጊዜ ትልልቅ ግብዣዎች በቃ እንዴት ነው ለየት ብለሽ መታየት የምትፈልጊበት ጊዜ ላይ ልክ እንደነዚህ አይነት እንትኖች ክሬሞችን በማድረግ ፊትሽን ጽድት ያለ እና ጥርት ያለ ማድረግ ትችያለሽ እና ተስፋ መቁረጥ መፍትሄ አለው መፍትሄ ነው ብዬ አላስብም። ስለዚህ እነዚህ ቀለል ያሉ ቆዳሽን የማይጎዱ ጤናሽን እንትን የማይሉ ነገሮችን እየተጠቀምሽ ራስሽን ማሳመር ትችያለሽ። ሌላው ደግሞ ፀጉር ሲበላሽ ተስፋ መቁረጥ። ፀጉር ስንመጣ ብዙ ሴቶች እንግዲህ ፀጉራቸው ሲበላሽ ወይ ሲነቃቀል ብዛት ሲያጣ ወዲያው ቶሎ ብለው ወደ ሂውማን ሄር ነው የሚሄዱት፣ ወይ መሰፋት ወይ መለጠፍ የተለያዩ ነገሮችን ያደርጋሉ። ያ ደግሞ ትክክለኛ መፍትሄ ነው ብዬ አላስብም እና በተቻለ መጠን ከፈለግን እንደዚህ ቶሎ ለውጥ ከፈለግን ሜቢ አሁን ርዝመቱ ቀንሶብሽ ሊሆን ይችላል፣ መበጣጠሱ በጣም አሳስቦሽ ሊሆን ይችላል። ግን ሂውማን ሄር ማድረግ ደግሞ መፍትሄ አይደለም። ፀጉርሽን ሄደሽ ፀጉር ቤት ምን ማድረግ እንዳለብሽ ምኑ ጋር ነው የተጎዳው፣ ሜቢ ጫፉ መቆረጥ ሊኖርበት ይችላል፣ ጫፉን ቆርጠሽ ማስተካከል። ካልሆነ ደግሞ በጣም የሚያማምሩ ቁርጦች አሉ። እኔ በጣም ቁርጥ ቢያምርብኝ ብቆረጥ ብዬ የማስባቸው በጣም ብዙ አይነቶች አሉ። ግዴታ ሴት ልጅ ረዥም ፀጉር አድርጋ ወይ ፀጉሯ ረዝሞ መኖር የለባትም።
ግን ጸጉራችን እንዳቆራረጡ ደስታይሉ ነው መሆን ያለበትና እነዛን ስታይሎች ከኔ ጋር ምን ይሄዳል ብለሽ የጸጉር ባለሙያ አማክረሽ በጸጉርሽ ስታይል ቆንጆ ቆርጥ ተቆርጠሽ ጽድት ያለችና ቆንጆ ሴት መሆን ትችያለሽና ጸጉርሽንም እንደ ፍሬሽ እንደ አዲስ ማሳደግ ትችያለሽ እንደዛ ስታደርግ የተጎዳውን ካራገፍሽ ማለት ነው እና እንደዛ ማድረጉ ጥሩ ይመስለኛል ራስን መጣል ራስን መተው ግን መፍትሄ ነው በያላስብምና ይሄም እንግዲህ የኔ አስተሳሰብ ነው እስቲ እናንተም ኮሜንት ላይ ንገሩኝ ምን ብላ ከወለድን በኋላ ወይም ደግሞ እናት ከሆነን በኋላ ራስን መጣል ሌላው ሴት ልጅ በጣም ብዙ ጊዜ እንግዲህ ራሷን የምትጥልበት ምክንያት ተብሎ እንግዲህ ብዙ ጊዜ የሚነገረው ልጅ ስትወልድ ነው ልጆች ሲመጡ ከርግዝና ጀምሮ ነው እንግዲህ ሴት ልጅ እየተለወጠች የምትመጣው የድሮ ማንነት እየተለወጠ ይመጣል ልብሱ ፊት አያደርግም በቃ ማንነትሽ ኮምፕሊትሊ ሌላ ሰው ነው የምትሆነው በዛ ላይ ደግሞ ሁሌ ያንቺ አቴንሽን የሚፈልጉ ህፃናት ይኖራሉ እንግዲህ ያንን ግን እንዴት አድርገን ነው ራሳችን መጠበቅ ያለብን ራስን መጣል መፍትሄ ነው ብላችሁ ታስባላችሁ እናንተ እኔ ግን አላስብም ምክንያቱም በጣም ብዙ ነገሮች ማድረግ ይቻላል ጠንካራ መሆን አለባት ሴት ልጅ በተለይ እናት በምትሆንበት ጊዜ ስለ ራስ ማሰብ ብቻ ይቀርና ለሌላ ለተፈጠሩ ለልጆቿ ማሰብ አለባት ማለት ነው ያንን ግን ማሰብ ማለት ደግሞ ራሷን መጣል ማለት አይደለም ብዬ ነው ማስበው እና በተቻለ መጠን ፕሮግራም ማውጣት አለባት እንደዚህ አይነት ሴት በተለይ ከወለደች በኋላ የእንቅልፍ ጊዜዋን የልጇን እንቅልፍ ጊዜ ለልጇ የሚያስፈልጋትን ነገር የምትሰራራውን ያንን ሁሉ ካደረገች በኋላ እነዛን በፕሮግራም ካደረገች በኋላ ልጇ ደግሞ ትንሽ አረፍ ሲልላት ወይ ሲተኛላት ለራሷ ጊዜ መጠበቂያ ጊዜ ማድረግ ትችላለች ያ መጠበቂያ ጊዜ ስላችሁ ሁሉም እንደ ኑሮ መጠን እንደ አኗኗርሽ ነው ሊሆን የሚችለው ግዴታ ትልልቅ ነገሮችን ወይ ስፓ ሄዶ ራስን መጠበቅ ምናምን ላይሆን ይችላል ቤትሽን ግን ራስሽን ጥብጥብ አድርገሽ ጸጉርሽን መሰራት እዛው ቤትሽ መስራት ካለብሽ አበጥረሽ ብቻ ሁሉን ነገር ጽድት ብለሽ ራስሽን እንድትወጁ የሚያደርጉሽን ነገሮች በፕሮግራም አድርገሽ ብታደርጊው በጣም ጥሩ ነው ብዬ ነው የማስበው እና በጣም ብዙ ሴቶች ከድካምም የተነሳ ራሳቸውን ይጥላሉ ያ ደግሞ ጥሩ ነው ብዬ አላስብም እና በተቻለ መጠን ራስን ለመጠበቅ ፕሮግራም ያስፈልገናል እና የምንለብሰውን ራሱ በተለይ ከወለድን በኋላ እንትን ማለት ቦርጭ መምጣት ሰውነት መለወጥ እነዚህ ነገሮች አሉ ግን መፍትሄዎቹን ማሰብ ሆድ እንዳይመጣ ቦርጭ እንዳይመጣ ቶሎ ሰውነትን ቶሎ ማሰር ልብሶችሽ በጣም የሚጠቡሽ ከሆነ ደግሞ ለእርግዝና ጊዜ ወይም ከወለድሽ በኋላ የሚሆኑሽ ልብሶች ከአንቺ ሰውነት ጋር የሚሄዱትን ማድረግ እና ለመቀነስ ደግሞ የምትበየውን ነገር ማየት መቆጣጠር ተስፋ መቁረጥ ሳይሆን ፕሮግራም የሆነ አስተሳሰብ ሊኖርሽ ይገባል ይሄ ሁሌ የሚቆይ ወይም ደግሞ ሁሌ ተከትሎሽ የሚኖር ነገር ሳይሆን የጊዜሽ ወይም ደግሞ በህይወትሽ የምታልፊበት አጭሯ ጊዜ ስለሆነች ተስፋ ሳትቆርጪ ጠንካራ ሆነሽ በፕሮግራም መመራት ጥሩ ነው ብዬ አስባለሁ ያቀድነውና ያሰብነው ነገር ስላልተሳካ በህይወት ተስፋ መቁረጥ ሴቶች እንግዲህ የሚታሙበት ነገር ነው ግዴለሽ መሆን ወይም ደግሞ ህይወቴ በቃ አልተሳካምና ምን አገባኝ ሁሉ ነገር ትቼዋለሁ በቃ ችግሩ ነው ብለው የሚተው ሴቶች አሉ ያ ደግሞ ትክክል ነው ብዬ አላስብም እኔ ሁሉም ሰው እንደ አኗኗሩ ሁሉም ሰው እንደ የህይወት ስታንደርዱ ራሱን መጠበቅ ይችላል ብዬ አስባለሁ ራስ መጠበቅ ግዴታ ውድ የሆኑ ነገሮችን ማድረግ ወይም ደግሞ በጣም በቃ ሌክዥሪ የሆኑ ነገሮችን እያደረጉ መኖር ሳይሆን ባለሽ ነገር ራስሽን መጠበቅ ነው ውሃ ለሴት ልጅ ትልቁ ነገር ንጽህና ውሃ በደንብ መታጠብ ራስሽን መጠበቅ ያሉሽን ተፈጥሮ ራሱ የሰጠሽን ነገር ራሱ መንከባከብ ራሱ ትልቅ ነገር ነው እና አንዳንድ ሴቶች እንግዲህ ግዴታ በቃ እኔ ህይወት መቼ አለፈልኝና እኔ አልደለኝ ብለው ትውት ያደርጋሉ እና ያ ደግሞ ትክክለኛ አስተሳሰብ አይደለም ራስን የምንጠብቀው ለሰው አይደለም ለማንም ብለን አይደለም ለራሳችን ብለን ነው እና ራሳችን ደግሞ መጠበቅን ቁጥር ለህይወት ያለን ምኞታችን እቅዳችን እያደገ
ጉጉታችን ደስ ይላል ይመጣልና እንደዚህ አይነት ኤነርጂ ባለን ቁጥር ደግሞ ጥሩ ጥሩ ነገሮች ወደኛ አትራክት ያደርገን ይመጣልን። ከኛም የሚወጡ ግን ይሄ ተስፋ የቆረጠ ለህይወት የጨለመ አስተሳሰብ ሲኖረን ደግሞ ራሱ ምናወጣው ኤነርጂ መጥፎ ስለሆነ ወደኛም የሚመጣው መጥፎ ነገሮችን እየመረጠ ህይወትም ያመጣልናልና በቃ የኔ ህይወት ሁሌ እንዲህ ነው ብለን ድምድም አድርገን እንድንቀመጥ ያደርገናልና ራስን መለወጥ አለብን። ባለን ሰርከምስታንስ ደስተኛ ያልሆነ ህይወት ውስጥ ትሆኚ ትችያለሽ። ኑሮ እያሰቃየሽ ሊሆን ይችላል፣ ግን ጠንካራ ሆነሽ በተለይ እናት ስትሆኚ ጠንካራ ሆነሽ ለልጆች ምሳሌ መሆን አለብሽ። በጣም መጥፎ ህይወት እንኳን ብትሆኚ ራስሽን ጠንካራ አድርገሽ ግዴታ ተጎሳቁለሽ ምናምን መታየት የለብሽም ሰው እንዲያዝንልሽ ምናምን እና ራስሽን ጠንካራ አድርገሽ ልብስሽን ለብስበስ ንጹ ልብስ መልበስ ራስሽን ጥብጥብ ማድረግ ቅባትሽን ቅብጥብት ማለት እና ራስሽን መጠበቅ አለብሽ ብዬ አስባለሁ። እና ዛሬ እንግዲህ ይህንን ሞራል የሚሰጥ እና ብዙዎቻችን አንዳንዴ በህይወታችን እንደነዚህ አይነት ነገሮች ሲያጋጥሙን የምንሆናቸውን ነገሮች በማሰብ እንግዲህ አብረን ብንመካከርበት ብዬ ያሰብኩትን ርዕስ ነው ወደ እናንተ ያመጣሁት። እናንተስ ምን ትላላችሁ? ይሄ የኔ አስተያየት ነው። እንግዲህ እናንተም ደግሞ አስተያየቶቻችሁን ለመስማት በጉጉት እጠብቃለሁኝ። እንደ ሁል ጊዜው ደግሞ ቪዲዮን ስታዩ ላይክ እያረጋችሁ ኮመንት እያረጋችሁ እንዲሁም ደግሞ ለምትወዱትን ይህንን ቢሰማ ጥሩ ነው ብላችሁ ለምታስቡት ሰው ሼር እያደረጋችሁ ቪዲዮን ብታጋሩት በጣም ደስ ይለኛል። በሌላ ቪዲዮ ደግሞ እንደዚሁ እስከምንገናኝ ድረስ በዚሁ ለያችኋለሁ። ደህና ሁኑልኝ። በጣም ወዳችኋለሁ።